ክቡራትና ክቡራን እስኪሞቅ አርጋችሁ ተቀበሉት። ፍቄ ያ ይወዷል፣ በጣም ይወዷል። እስቲ ፍቄያችን መጀመሪያ እንኳን ደህና መጣ። እንኳን ደህና ቆያችሁ። ከተያየን ራሱ ጊዜ። አዎ አዎ። አምበሳ ኮሜዲያን ነው፣ በጣም ነው የምወደው። በዚህ ላይ ወጋዋቂ ነው፣ አስተማሪም ነው፣ ብዙ ነገር ነው። ፍቄ ካለ ውድ ጊዜ ላይ ሰውቶ እንግዲህ ዛሬ ራሱ ዝም ብዬ ወደ በኋላ ላይ ቲያትራል ነገር አዎ አዎ በኋላ ላይ የብር ስም የሚለው ቲያትራልኝ ካለማዩ ታደሰ ጋር የምጫወተው ግን ቢሆንም እንግዶቼ ላክብሬ ካንተ ጋር ተጫውቼ እሄዳለሁ። ግን ሰይፍሻ እቺ ኮሜዲ የምትለው እኮ አሁን እኔ እነ ተስፋዬ ካሳ እነ ደረጀ ኃይሌን እነ ክበቦ ገዳን አስበህና ኮሜዲን አሪፍ አድርጎ መጫወትና ኮሜዲያን እንደው ነኝ እኔ እንጃ። እንግዲህ እስቲ ግን ፍቃዱ ያስቃችኋል? እያየሁ ነበር። እንግዲህ ዛሬ ፎቶዎች አሉ፣ ከዛ ውጪ አዲስ የሰራኸውንም ፊልም ታስተዋውቃለህ። አንዳንዶች ግን ጠይቀው አሉኝ፣ አዲስ አበባ ዩኒቨርሲቲ አካባቢ ይታያል፣ ሁለት ወገኖች አሉ። አንደኛው ሊማር ነው ይላል፣ ሌላኛው ወገን ደግሞ ሊያስተምር ነው ይላል። ትክክለኛው ምክንያት ምንድን ነው? አዲስ አበባ ዩኒቨርሲቲ የሚያመላልሰው ሰይፍሻ፣ አንድ ጊዜ ብሔራዊ ቲያትር ተወዳደርኩ። ብሔራዊ ቲያትር ቤቴ በለው፣ ረጅም ዓመት ሰርቻለሁም። በቃ በተለይ ተስፋዬ ገብረ ማርያም ባለውለታዬ ነው። ፍቃዱ ከበደ የሚባል ልጅ አለ እነ ቢኒያም ወርቁ ጋር እዚህ ጋር መጥቶ ለአንድ ለትልቅ ፕሌ አጨኝ፣ ደስ ነው ያለኝ። 2003 አካባቢ ከዛን ጀምሮ የተለያየ እስካሁን ድረስ እንግዲህ እስከ ዛሬዋ ቀን የዛሬው እንግዲህ የአሌክስ ቲያትር ድረስ የብሔር ስም ድረስ አለው ብሔራዊ ቲያትር እንግዲህ ከ98 እስካሁን እና ተወዳደርኩና ቆንጆ ነው። ፈታኞች ሲፈትኑ በጣም ደስ እያላቸው የማከብራቸው በጣም በሀገሪቱ ውስጥ ያሉ እንደው ስሙን ብጠቅስ ደስ ፍቄን ጀምሮ ፍቃዱ ተክለ ማርያምን ጨምሮ እየፈተኑን ነው። አክቲንግ ነው። ለምሳሌ የሆነ እንትን አለ፣ ጽጌረዳ አበባ እየቀነጠስክ ነው። ጽጌረዳ አበባን እየቀነጠስክ እያለ ድንገት ብር ሆነ። እዛው ነው እዛው አክቲንጉ የምትሰራው ብር ሆነ። እየቀነጠስክ እያለ አዎ፣ ጽጌረዳ ሊቀነጥስ ብር መቶ አዎ። እሺ ከእንደገና እሱን ደግሞ እየቀነጠስክ አክቲንጎቹን እየሰራ ደግሞ እንቁራሪት ሆነ። እንዲህ ነው አክቲንጎቹ። ስለዚህ ፊት ነው የሚያስፈልገው። ብሩ ሲሆን ጉጉትን፣ እንቁራሪት ሲሆን ፍርሃት ምናምን የተለያየ። ከዛ እያደገ እና ብዙ ነበር ፈተናዎቹ። ከእንደገና እኛ ደግሞ ያው እንግዲህ ቄራ ላይ ብዙ አመት ሰርተን ነው ወደዚህ የመጣ ነው ወደ ቲያትሩ። እና ተወዳደር እርግጠኛ 100 ከ100 እንደማመጣ ብዙ ፈተናዎች ነበሩ። ከዛ መጨረሻ ላይ ሲሄድ ወድቀሃል ተባሉ። ወደቅ? አዎ። እሺ፣ ምንም ችግር የለም ትወድቃለህ እኮ። መውደቅ መነሳት ያለ መነሳት ነው አሪፍ። አዎ። እና ምክንያቱን ስጠይቅ እቺ የ2003 ሰዎች ተዋናዮች የሚገቡባት ወረቀት ነች ተባለ። በቃ ወይ ዲፕሎማ ወይ ዲግሪ ያስፈልጋል። አዎ። ከዛ እኛ ደግሞ ኮርሶች ነው ያሉን። እኔ አሁን የተለያየ ኮርሶች አሉ። ፈረንጆች ሲመጡ ኮርስ ጥያቄ፣ ኮርሱ ምንድን ነው? ሳይክል ነው? የቲያትር ኮርሶች እና የክልል 14 የተማርኩት አለ፣ ግን ኮርስ ነው። አዎ፣ የሳይክል አይደለም። እሺ፣ ኮርስ የዲፕሎማ የዲግሪ ያስፈልጋል ስለተባለ ቀጥታ ሄጄ ኤምኤስ ገባው። በቃ 3 ዓመት ቁጭ አልክም፣ ይሄዳል፣ ሰራህበትም ይሄዳል። ስለዚህ እየተማርኩኝ ስራዬን እየሰራው ተማርኩ፣ ዲፕሎማ ያዝኩኝ። ከዛ ደግሞ ዩኒቨርሲቲ ደግሞ ገባው። የታየውበት ዩኒቨርሲቲ የታየውበት ምክንያት ያ ነው። እዛ አካባቢ ብዙ አመት እንግዲህ ካሁኑ ወደ ሰባት አመት እንግዲህ እዛ 3 አመት እዚህ ወደ 4 አመት። ስለዚህ አጠቃላይ በትምህርት ህይወት ውስጥ 7 አመት። አዎ፣ እንትን በቲያትር በዛኛው ደግሞ ክበብ ምናምን የሰራው አለ። ይሄኛው 7 አመት ዶክተሬት፣ ያኛው ስለዚህ አሁን አዲስ ዩኒቨርሲቲ ተማርኩ። የታየሁት ለዛ ነው። ግን በግል ኮሌጆች በእነ አቢሲኒያ በእነ ክሬቲቭ ደግሞ አክቲንግ ታስተምራለህ? አዎ። እንደዚህ አይደለም እንደ አንበሳ ነው። እኔ እውነቴን ነው የምልህ፣ በጣም አድናቂ ነኝ ታውቃለህ። ቴንክ ዩ። አይ ይፈልጋል እኮ አድናቂ ነኝ ብለህ ነው ካስት ያደረክኝ። በደንብ ደግሞ እሱንም በደንብ ትወተዋል። እያየው ነበረ ያንተን ፋይል ሳወጣ። በልጅነት ወታደር የመሆን ነገር ነው ወይንስ በእርግጥም ቲያትረኛ የመሆን ነገር? ይሄ ፎቶ የሚያሳየው እንግዲህ ሽጉጥ መያዝህን ነው። ሽጉጡ ራሱ ከአንተ በላይ ነው። ይሄ በእርግጥም አንተ ነህ? አዎ። ቁንጮ ነው ፓንክ ነው?
ያኔ ቁንጮ በጣም ደስ ይላል። በጣም ይሄ አባቴ ሽጉጥ ነው። አሁን የለም ሽጉጡም የለም። እኔም የለውም በለኝ። ስታመጣለት ያው እንግዲህ ከሄዷል ሄዷል። አዎ ደስ የሚለኝ ምንድነው ምንም አይነት ሽበት የለም። ጋጭጬ ነኛ። እርግጠኛ ነህ? ታዲያ ገና እኮ ነው ሰይፊ። እኔ ግን ትክክለኛ አንተን ፎቶ የሚያሳይ አንድ ፒክቸር አግኝቻለሁ። ይሄ አይደለ እንዴ ትክክለኛ አንተ መልክ? ይሄም የአሌክስ አለማየሁ ታደሰ ቲያትር ነው። በጣም ትዳር ሲታጠን አሁን እየታያለ ረጅም ዓመት ለአገር ፍቅር ታይቷል። አረባካቹ አረባካቹ በጣም ቆንጆ ቲያትር ነው። እኔ የሰማሁት ምንም አይነት ሜካፕ አልተጠቀመም። ዝም ብለህ ጺምን አሳድገና ነው የተባልከው። ስለዚህ አሁን እስኪ ላይፍ ስታይል ላይ ንገረኝ። ጠዋት ይነሳል ፍቄ ምን ያደርጋል? ያው የግድ ነው። እዚህም ውስጥ ኮች ያለ ጠዋት የግድ ነው። ስፖርት ግድ ነው። ምክንያቱም ተዋናይ ሲባል ብዙ ጊዜ ያው ታውቀዋለህ። ለምሳሌ አሁን ባለፈው ታላቁ ሩጫ እየሮጥ ታላቁ ሩጫ እንሮጣለሁ እና ጥሩ ሰዓት ነው። ምክንያቱም ሁሌ በእንቅስቃሴ ነው ትሮጣለህ። ታላቁ አዎ፣ ሁሌ እሮጣለሁ እና የሆነ ጊዜ እየሮጥኩ እያለ የሆኑ የአዲስ አበባ አሁን እንግዲህ ፍንዳታ አለ፣ ከእንደገና ረጋ ያለ ፍንዳታም አለ። ፍንዳታዎች በብዙ ይከፋፈላሉ። ረጋ ያለ ፍንዳታ እና ሞቅ ያለ ፍንዳታ። ሞቅ ያለ አዎ፣ እነዚህ ሞቅ ያሉት እኔ እየሮጥኩ ነው እንግዲህ። በእርግጠኝነት 10 ኪሎ ሜትሩ ብዙ እንትን አለኝም። አሁን ልምምድ ስታደርግ ያው ጥሩ ነው እና እየሮጥኩ እያለ ኧረ ሹፋት ሹፋ አርቲስቷ ወደቀች። እኔ ሄድኩት ጥያቸው ሄድኩኝ። እነሱ አሁን አጀብ አድርገውኝ ሄድኩኝ። እነሱ ያው እስካሁን አልገቡም። እኔ 27 ወይ 30 ደቂቃ እና የግድ ነው ለቲያትሩም። ስለዚህ ለቲያትሩም ያስፈልግሃል። በእርግጥም ታዲያ ይሄ የማየው ይሄን እንደዚህ እግሩን ያነሳው ፍቄ ነው ማለት ነው። እናሳያለን። ይሄ ፎቶሾፕ ነው እባክህ። ምን ታሾፕ? አይ ቆይ፣ ከምር ነው? አዎ እናየው። አዎ እናየዋለን። ለምን መሰለህ? እውነት ለመናገር እግሩን ይዩት። በጣም አልቀላም የሆነ የጣለ ጃኪ ቻን የቫንዳምን እግር አውቀዋለሁ እኔ። የራሱ ነው። እርግጠኛ? አዎ አዎ፣ የራሱ ነው እንጂ የራሱ ነው። ካራቴ አለ። አሁን ኪንግ መቻል የካራቴ ትምህርት ቤት አለ ወደ አዲሱ ገበያ ከኖክ ጀርባ። እንግዲህ አሁን ለሶስተኛ ቀበቶ እየሰራው ነው አሰልጣኝ ሶስተኛ ዳን ያለው ንጉሱ ሰለሞን ይባላል። በጣም እንትን ነው። በጣም ዲሲፕሊን ነው በቃ የሚያስተምር። እንደው ግን ልጠይቅ፣ ካራቲስት ለመሆን ያሰብክበትን አጋጣሚ? እኔ የሰማሁት አንድ ታሪክ አለ፣ ከዛ ጋር ይገናኛል። እውነት ለመናገር አሁን ብዙ ነገር ያጋጥማል። ለምሳሌ መንገድ ላይ ስትሄድ አሁን ራሱ ስትሄድ ወይ ቲያትር፣ እኔ እንግዲህ ብዙ ጊዜ የምታዩ ቲያትሮች ላይ ነው ወይ አንዳንድ ፊልሞች ላይ ብቅ እላለሁ እና ድንገት የሆነ ሰው አግኝተ አቺ ራም ይላል። ምንም አትልም በቃ አንደኛ። አሁን እውነት ለመናገር ይሄንን ሶስተኛ ዓመት አሁን ሶስተኛ ቀበቶ ላይ ነኝ። በተለይ ይሄን ከጀመርኩ ወዲህ የሚያስተምር ቅድም ለጠየቅ ካራቲስት መሆን ትህትና ያስተምራል። በጣም አዎ። እንደውም እንትኑ የሚለው አሁን የኪንግ መቻል የማርሻል አርት ትምህርት ቤቱ የካራቴ ትምህርት ቤቱ የሚልህ ቢቻልን ተው ነው። ግን ምን አትደባደብበትም። ጤና ነው። ዲሲፕሊን ነው እንድትሆን ነው የሚያደርግ። ቅድም ለጠየከኝ ግን ምን መሰላ እንዴ ከየት እንደሰማት አላውቅም። 2003 ላይ ነው ሰፈሬ እየገባው ወደ ማታ 4 ሰዓት አካባቢ ባጊዛ ነው ቀረጻ 7:30 የሚል ፊልም የአማኑኤል ማህሪ ነው። ቢኒያም ወርቁ ነው የሚያዘጋጀው። ሰለሞን ቦጋላ አለ። ጌታውን ነበር ከአውስትራሊያ መጥቶ ጓደኛችን ጌታውን ሰለሞን። እሺ ሰርተን እንጆ ያርገን ጨርሰን እነ ቢኒያም ወርቁ ጋር ደረስኩኝ። ከዛ ትንሽ ቆይ ምናምን አሉኝ። አይ የቤት ልሂድ ቤት ራት ይጠብቁኛል። ማታ ላይ ነው ከዛ በቃ ባጌን ይዤ ሰፈር ውስጥ ነው። እሺ ሰፈር ውስጥ ኮሮኮንቹን ነገር ነው ቄራ ምናምን ስል የለም እንደዚህ። እንግዲህ አሁን የሚገርም ሌሊቱን ሙሉ ስትሄድ ብታድርም እንደዚህ አይነት ነገር አልነበረም። አሁን ግን ከዛም በኋላ ደግሞ ነገሮች ተስተካክለው አሁን ትክክለኛ ቦታቸውን ይዘዋል። እሺ እና እየገባው እንደዚህ አስረዋል እንደ ኒንጃ እንደዚህ ምናምን፣ ግማሹ ይህን አውልቆ ቲሸርቱን አውልቆ አጥንቱን እያሳየ አንዳንዱም ጡንቻውን እያሳየ ይሄዳሉ። አይቻቸው እንዲህ ሰፈራችን እንዴት ነው የሞሉት። እባክህ ለራሴ
የሰፈር ሰዎች ነው የሚሰሩ። አዎ እና በአጋጣሚ ስልክ ተደወልኝ። ስልክ ያናገርኩ ሲሄድ ልፍ ነገር እንግዲህ ለማንም እናገረው ትምርትም ነው የትም ቦታ አንደኛ ማናቀውን ቦታ አምሽተንም ባንገበ ሁለተኛ ደግሞ ሰፈራችንም ቢሆን ጥንቃቄ እንደሚያስፈልጋልና አለፉ እነሱ አለፉኝ። አንተ ያወራ ነው ስልክ ያወራው። እሺ ከዛ ድንገት አ ሞከርኩ በቃ የቻልኩትን እንግዲህ አሁን የለም ምለ እስኪ አይ ይሄም አሁን ይሄም ቢሆን አልገባም ነበር ያው እንትን አትልም ድብድብ ውስጥ አገባ ግን ከዛ ይሄ የደመ ነፍስ የለም ነከስኳል አንዱ የደመ ነፍስ ያለህ ደሞ ኃይል ስለ አሁን ላይ ችግሮች ቢያጋጥሙ ምን እንደምታረክ ተቀዋል ሰልፍ ዲፌንስ የሚባል ነገር አለ ግን ያኔ በደመ ነፍስ ነው እንደዚህ ያዝ እንግዲህ ስልኳን ለመውሰድ ነው እና ልጆቹ ከቁጥጥርም በላይ ናቸው ራሳቸው ትክክል አይመስሉኝም እና ይሄን ነከስኩ አስለቀኩኝ አዎ እንደምንም አንድ ዝም ብሎ የሆነ ወር ዘነዘርክ ወርጨት ነገር እኔ ሰማው ልክስ ዘነዝር ጫማ የሆነ አጥር ዘገባ ብቻ እግሬን ዘነዘሩ ቀናኝ ቀን መጣ አዎ ቀናኝ ይቀናል እኮ በደመ ነፍስ ከዛ እንደዚህ በየቀረው በቃ እንደ ለረፈረፋች እንደዚህ በየቀረው እኔ ግን የሰማሁት እንደዚህ እንዳልክ ኃይለኛ ቡጢ ላይ ላይርፎ እንዲህ እንዳልክ እንደወደክ ነው የሰማሁት ካሁን በፊት በተለይ ከሟቿ ተዋናይት ከሰብለጋ ይሆን አንድ ገጠመኛ አላችሁ አንተ እሷ በጣም ትታወቃለች በቤቶች ድራማ እናንተ አንድ ቦታ ሄዳችሁ እንዲ ሰፊ የኔስ በወቅቱ እኮ ማክሰኞ የብር ስምን እሰራለሁ ያሌክስን ሮብ ሸዋፈራው ታሙስ ነበር ጓደኛሞች ሐሙስ ትዳር ሲታጠን አርብ ባቢሎን በሳሎን ቅዳሜ ሜዳ ላይ እሁድ ህንደኬ ሰርቼ ማታ ላይ ማበዴ ነው የሚል ቲያትር ጫወት ነበር እሺ በቃ በጣም ደስ ይያለኝ ነው የምጫወተው እና ነፍሷን ይማር ሰብለ ፊልም ኢድናሞል ፊልም አየና አንድ ጓደኛችን ወልዳለች አለችና ቦሌ አካባቢ አንድ ሆስፒታል ውስጥ ሄድን እኔ ባሎ አለ የሰብሊ ባል እኔ ያለው ሰብሊ ያለች በጣም ነፍሷን ይማር የሚያምር ልብስ ለብሳለች እንደመጣች ሆስፒታሉ በአንድ ግሩ ቆመ በቃ ወይኔ ወይ ሰብሊ እማማ ጨበ በጣም በቃ ደስ ይላል አድናቆት ነርሶች ወጡ የውነቴ ነው ያጋነንኩላ አይደል እሺ ከነዚህ ትኬት ገንዘብ ተቀባዮች ወጡ ስራቸውን ትተው የእንትን ሆስፒታል ነው የእናቶችና የህፃናት ሆስፒታልና የወለደች ሴት ልንጠይቅ ነው የተጋነነ አድናቆት ከዛ እንትን ይጠይቁ እንትን ወይኔ አትመሲም እኮ እዛ ላይ እኮ የሆኑት አሮጌ ፍርመት መሲው እንትን ላይ እንደዚህ ወይኔ ሰብለ ምናምን ሲሉ እኔና ባሏ ከኋላ ከዛ በጣም ምስኪን ናት ዞራለችና እሱን አታውቁትም እሱ ፍቃዱ ከበደ ይባላል ጎበዝ ቲያትር የሚሰራ ፊልም የሚሰራ የሬዲዮ ድራማ የሚሰራ ስትል አንቺ ግን እንትን ደሞ ስትሰሪ እሱ ፍቃዱ ከበደ እንዲው በቃ እኔ እየሳቅኩ ከባሏ ጋር ከሞገስ ጋር እየሳቅኩ በቃ የሁለት ድንትን አላት እንዴት አታቆተም ማው ማውቅ አለባችሁ ቲያትርም የሚሰራ እንትን መታወቅ አለበት እንዴ ሰው ልዩ ከዛ እኔ በጣም ነው ምዝናነው እንደዛ በህይወቴ ተዝናንቻለሁ እየሳቅኩ ነው እንደዚህ በቃ በጠብ እሱም ሞጂ ይስቃል እንደዚህ እየሳቀን ሰብልይ ምን አይደለማ ከዚህ ሁሉ ማለት አንድ ሰው አይ ሰው ቲያትራይ በቃ በርግጠኝነት ቲያትራይ አንቺን እኮ እንዴ ስለም እንደዚህ ከእንደገና ቤቶች ላይ ያለሽ እንደዚህ አይደለም እየሳቀን በኋላ ላይ እኔም የሷ ያለችው ነገር የነገርኳት እየሳቀች ገባን ምን ጠይቃት እሱ የሷ ዘመድ ነች እሺ ምን ጠይቃት ጋር ከዛ እንደነሻ ደና ነኝ ደናናቹ አረፍ ብሎና ከዛ ትንሽ ካዋራናት በኋላ አወቅሽው ፍቄን ስላት አላውቅ ፍቄን አጣቀውም እንደዚህ ቲያትር ሰብልዬ አላውቅኩትም አልኩሽ ተናደደች እንዴት አጣቀውም ፍቃዱ ከበደ እንደዚህ ስትላት ሰብልዬ በእናትሽ ተይ በኦፕራሲዮን ነው ወለደች
ጭቅጭቅ መስሎባት ማለት ያ ያዛን ቀን እንዲ አንድ ሰው ሳያቀኝ እኔ እንደው ምን ተዛለ መሰለ የቲያትር ነገር ሱራፌል ወንድሙን ታቋል የኔ ጓደኛ እንዴ አዎ ሱራፌል ሰመመን የሚል ታንድ ቲያትር ነበረውና የፊልም እና ቲያትር ሲሆን ቀደም እንዳለ እንደዚህ እንትያያ ልክ እንደናንተ እንደምንትያየው ማለት ነው እና የሚያናደድ ነገር ካያችሁ እዛው ፍለፊት ነው የምትናደዱት የሚያስቀም ነገር ካለ እዚሁ ነው የምትስቁት አይደል ፊልም ግን ቤት ነው የሚሰራውን አካል አታገኙም ይሄ ትንፋሽ ለትንፋሽ እና ሰመመንን እየሰራ እኩይ ገጸ ባህሪ ነው የሱራፌል እኩይ መሰሪ አንዱን ካንዱ የሚያጋጭ ምናምንና ብዙ ጊዜ እዚህም አዲስ አበባ ሲሰራው ጃንጥላ ይወረወራል ጫማ ይወረወራል የሆነ ሰውዬ እንደውም ከባክስቴጅ ጠብ የታለ እና ሙሉ ብሎታል ይሄን ቲያትር ይዘው የትሄዱ ገጠር የከለለ ከሌለ ያሳዩ የመጀመሪያው ቀን አላማረው የሚያልተወረወረ ነገር የለም ህፃን ልጅ ልተወርውራል ሲያጋን ነው ማለት ወንበር ይወረወራል የተለያየ ነገር ነው ይወረወረው ይሄ ነገር አላማረኝም ማለት በሁለተኛው ጥበቃ ይታዘዝልኝ ብሎ አንድ ሽማግሌ ሰውዬ ችግር እንኳን ካለ እርምጃ እንዲወስዱ ፊት ተቀመጡ ይዘው እንደዚህ መሳሪያ ተነግሯቸዋል ሰው እንደ ፊቱን ከእንትካለ ወያን ነገር ከረገ መሳሪያ ስለያዙ እርምጃ ይወሰዱ በቃ ገፍትሮም ቢሆን ያሰጡ ተባሉ እንደዚህ ዘቁጫሉ ቲያትሩ ተጀመረ እየሰሩ አለ ሳያቸው ከሰው በላይ እሳቸው ናቸው ያበጡ የሆነ ሰዓት ላይ ያቃጠርኩ አለ እዚህ ጋር እንትን ዞርሰን ሲወለውሉ ታየዋል አሃ በያቋርጭ ወጣውና ረኝን ሰውዬ በገዛ እጄ እንዳይደፉኝ አንድ ነገር አርጓቸው ተባልኩና ተነገራቸው ከኛ ማላንድ ወጣና ሄደና አባባ ይነሱ የት ነው የሚሄደው ሳልደፋውም አልነሳም ከዚህ ብዙ ጊዜ እንግዲህ የቲያትርና የፊልም ላይ በጣም የሚሰሩት ቲያትር ላይ ከሚሰሩት ጋር ሲነጻጸር ፊልም ላይ የሚሰሩት ይበልጥ ይታወቃሉ ይባላል ያን ለዚያ ይመስላል አንተም ወደ ፊልሙም እየመጣ ወደ ቲያትሩም ትሄዳለህ ከሁለቱ እንደው የትኛውን ተወዷል አይ ምንም አታሳውሽኝ እነት ለመናገር ምንም እንደ ቲያትር አንደኛ ፊልም አምንም እንደ ቲያትር የሚሆን የለም እንደ ቲያትር የሚሆን ስለዚህ አንተ የተለየ ቦታ የምትሰጠው ቲያትር ነው አዎ አንደኛ ሰይፊ ከባድም ነው የእውነቴን ብዙ ፈተናዎች አሉት አሁን ፊልም ቀላል ነው ይያልኩ ሳይሆን ግን በጣም ከባድ ነው በጣም ፈታኝ ነገር ነው የማጥናቱ ካራክተር መፈልጉ የእውነት እንትኑ ፊልምም በጣም ከባድ ነገር አለ አሁን ለምሳሌ የተሻለ ይሄ የተሻለ ወርቁ ይሄው ነው የሰራው ሀና ለላይ ዱሮ 4 ኪሎ የነበሩ ፊልሙ 4 ኪሎ የነበሩ ሱዳኖች ናቸው ተሄዳለ ፊልምም ላይ ካራክተር ሰጠ ለመፈለክ ተሄዳለ ግን ቲያትር ከባድ ነው ፊልም ለፊት ነው አንድ ተፋጠ ነው መሰለ ከሰው ጋር ማለት ነው አዎ እያየው ነበር ከባለቤት ቷን አይነች እንዴ ባለቤት አይደለችም ያው ግን ተመራለች አዎ አዎ ተመራለች እንዴ ተገናኛችሁ ጎበዝናት ፈልጋን ያገኘችኝ ነው እንዴት አጋጣሚ ተሳውሷል ምክንያቱም ያላገቡ ብዙ ቆሞ የቀሩኩ ተዋናዮች አሉ ካንተ ለምድ ተነስተው አዎ እኔ አክቲንግ አስተምር ነበር ባቢሲኒያ ትምህርት ቤት ውስጥ እሺ እዛ ለትማር መጣ ነው በብልጫ ለትማር አክቲንግ ብልጫ ገቢ ለለማት ባክቲንግ ብልጫ አስታገኝ እቺ ልጅ ለራሴ ለኑሮ የራሱ ብልጫ ናት አላ ብልጫ ሄለን ጌታቸው ትባላለች እኔ ግን ብልጫ አልኳት ግን ያየው ነው ከሷ ጋር ሳይሆን ከሷ በፊት በነበረ ህይወት ግን ወንድ ልጅ ወልደሃል አይደል አዎ በቦይፍሬንድ ገርልፍሬንድ ዘመን ጎረምሳው ተፈጥሯል ይሄ አሁን 8 አመት ሆኖታል የዛሬ 8 አመት የሆነ ታሪክ ነው ከሄሉ ጋር ከተጋባን አሁን 6 ወራችን ነው ያየው ነበር የተለያዩ እንግዲህ በተለይ አዲስ ፊልምን በተመለከተ አዲስ ሙሽራ እየመጣ ነው ከዛ ውጪ ደግሞ ያየው ነበር መጽሐፍም በደንብ በሚገባ ግጥም በጠመንጃ የሚል አዲስ መጽሐፍም ልታወጣ ነው አዎ አሁን ፍቄ እኮ ካራቲስት ነው ፊልም ተዋናይ ነው ቲያትር ተዋናይ ነው አስተማሪ ነው ተማሪ ነው ያለ የበዛ ነው ገጣሚ ደራሲ አረ ብዙ እንዴት ነው ተሸከማለን ሰይፍሻ ያው እንትንን ማመቻቸት እኮ ማመቻቸት ነው አሁን ጧት ስፖርቱ የሚሰራው ጧት ነው ለሊት ተነስተ ነው ጊዜን ማመቻቸት ነው ትምርቱም እንዳልኩ ያኔ በዛ ከሰውየው ጋር እንትን ባለ በቃ ታዲያ የሚፈልገው ዘንድሮ ዲፕሎማና ዲግሪ ነው በቃ ምናምን አለኝ ሰውየው እሺ ግን እንደው ተመረህ ለመቀጠርም ሳይሆን
ትምርት ቤትም ስትገባ አንዳንዴ እንደንትንም ይሆነ መንፈሱ ደስ ይላል በትገባ ራሱ ደስ ይለኛል ድንገት በገባ መንፈሱ ደስ ይላል ብታይ ይሄ ተማሪ የልጅነት ይሄ ይዘምትሄደው ነገር የለም ደብተር መንፈሱ ደስ ይላል ወነትም ደሞ ወነትም ታነባል የግድም ታነባል ከእንደገና አሪፍ አሪፍ ጓደኞችም ታገኛለ ለስራም ለምንም እንትን ደሞ እኮ አሁን ያለችኝ የተማርኳትን ነገርም ሳስተምር ደሞ ወነትም ደስ ይላል ረጅም አሁን እንግዲህ እኔ ካስተማርኩ ያለን ዕውቀት ሌሎች ስትሰጥ ማለት ነው በጣም ምክንያቱም እኔ በየቀኑ ከመሬ ነው ካለማዩት አደሰጋ መስራት ማለት ትምርት ቤት ነው በየቀኑ እንግዲህ ረጅም አመታችን ባቢሎን ላይም ትዳር ሲታጠል ላይም ስንሰራ ትምርት በለው ከሌሎችም ከነቢኒያሙር ከነተሼ ከነሰሌ ከነቤቢ ጋር ስትሰራ ትምርት ነው ያን ደግሞ ትምርት ቤት ስትገባ የተሻለም ነገር ይኖርሃል ከእንደገና ደግሞ ዲግሪ ራሱ ቤት ሲለጠፍ ሚስተር ራሱ ባሌ ዲግሪ ያለው ተምሯል ዛት ማይ ሀዝባንድ ስለዚህ ብዙ ጥቅም አለው ማለት ነው ብዙ ጥቅም አለው እንግዲህ ሁለት ነገሮች ይኖረናል የመጀመሪያው ፕሮዲውሰሮቻችን ካዘጋጃችሁት አዲስ ሙሽራ ፓርት 2 በቅርብ ቀን ይወጣል ፓርት 2 በቅርብ ቀን ይወጣል በዚህ ፊልም ላይ ዋናው ሙሽራው አንተ ነህ ባለፈው ሚዜ ነበርክ አዎ ባለፈው ሚዜ ነበርኩ እንደውም ትዝ ይለኛል ፍልክ ፊልሙ ሲያልቅ አለገና አለገና እንደውም እዛ ላይ በሬ ይዤ ቀንዱን ይዤ ነበር አሁን በሬውን ለራስ ያረኩታ እስቲ እንግዲህ አዲስ የሚወጣ ፊልም ነው ፍቄ በመሪ ተዋናይነት ከሌሎች ተዋናያን ጋር የተሳተፈበት ነው አዲስ ሙሽራ ክፍል 2 እንየው እስኪ በመጠኑ አመች ደግ አደርግ እሰይ ጎበዝ አንበሳ በል አንተ ስለ ሴት ታወራለህ እኔ ዳይፐር ነይ ሴሪ ላኳ ጋር ጣራ ነክቶብኛል በዛሬ የዚህን አካይ ሰው አሳምኜ እድሉ ስገብቻለሁ እቁባለኝ እሺ ከዚህ በኋላ ምንድን ነው የምትፈልጊው የኛ ስራ ሰሪ ስራ ስራ ጸዲ አረጋ ጠፋ ነገ እንዴት ሊሆን ይችላል ዛሬ እኮ ሙሽራ ነው የሰውዬ በእምነት እኔ በፍጹም ላንቺ አልሆንሽ እሱማ በግልጽ አሳየኝ በጣም ይገርማል አሁን የሰሌ ትወና ያው ሰሌ ሰለሞን ቦጋለ ጓደኛዬም አብሮ አደገም ስለሆነ ሳይሆን እዚህ ላይ ደግሞ በጣም ድንቅ ችሎታውን ያሳየበት ነው ቢኒሹም ቆንጆ አርጎ ነው የጻፈና ያዘጋጀው ሌሎቹም እነጌም እነቤቢሹም ሌሎችም በጣም ምርጥ ምርጥ ተዋናዮች አሪፍ አድርገው እናሃናም ተጫውተውበታል እንግዲህ ሲወጣ እንግዲህ ሁሉንም እንጋብዛለን ምንም ችግር የለም እንዴ ከመላያታችን በፊት ግን መተው ጠየቁኝ ፍቄ በርግጥም ካራቴውን በርግጥም ቀደም እንዳየነው ይችላል ወይ የሚል ጥያቄ አለ መልስ መስጠት ይችላል በጣም ጥሩ ለዚህም ላሉት ለተመልካቾችም በአከባቢው ላሉትም እንዳልኩ ኪንግ መቻል ማርሻል አርት እንግዲህ ዝም ብሎም ሳይሆን የውነትም ተደክሞ አንድ አስተማሪ የውነት ከደከመ ተማሪ ያወጣል ለእንግዶቼማ ትንሽ ነገር ሳላሳይ አንተ በተለይ ላንተ ማሳየት ፈልጋለሁ ስለዚህ እዚህ አለ እንዴ አሰልጣኙ አለ አዎ እስኪ ሞቅ አርጋችሁ ወደዚህ እኔ እንዲህ ማለት አለብኝ? አዎ አለበት። ታውኝ ሰላምታ ሲቀርብ የግድ አዎ የግድ ነው ሰላምታ ሰጥ እኛ ካራቴ ነው የምንሰራ ካራቴ ሪስፔክት ነው ማክበር ነው ሁሉንም ሰው ማክበር ነው ስለዚህ እኛም ሰው ስንገናኝ እኛ ኦስ ነው ማለት ነው ኦስ ካጠገብ ያለው ሰው ኦስ ብሎ ይመለሳል ጥቁር ቀበቶ እንግዲህ ፍለፊት ማየው ብርቱካናማ ቀበቶ አድርጎ ነው ፍቄ አዎ ብርቱካናማ ቀበቶ ያ ማለት ጥቁር ቀበቶ ላይ ለመድረስ 18 አመት ይፈጅበታል አሁን በኋላ 3 አመት ይቀርዋል ማለት ነው ኦ ከ3 አመት በኋላ ጥቁር ቀበቶ ያገኛል ጥቁር ቀበቶ ወይም ፈርስት ዳን ነው ይባላል እኔ አሁን ሰርድ ዳን አሜሪካ ማርሻል ፌዴሬሽን አለኝ እኔ 3ኛ ዳን ያለኝ ፍቄ ሞስት ከ2 አመት ወይ ከ3 አመት በኋላ ፈርስት ዳኑን ይወስዳል ማለት ነው ባይዘይ በጣም ጎበዝ ተማሪ ነው በጣም ሞራል ጥስቶልኝ እስኪ ሁለታችሁም አሁን ለተመልካቾቻችን ካለው የካራቴ ተለያየ ነገር ውስጥ እኔ ቢኖር ኖሮ እኛ ምናሳይ ነበር እኔም ታቃለ ቀበቶ አለኝ ሰይፉ
በአሁኑ አመት እኛ ተማሪ ሆኗል ተመዝግቧል ማለት ነው። ስለዚህ ካሁን ጀምሮ ይሰለጥናል ልብሱ አለኝ ሰይፉን አንተ ያልብሰውና ከኛ ጋር ሱም እንዲሰራ እናደርጋለን። ምን ይመስላችኋል? አህ ኮትና ሱሪ ላይ መች ስታለብሱም ሰላምታ አለ። እኔ ግን ዝም ብዬ ሳስብ የፍቅር ግንኙነት ላይ ራሷው ላንዳንድ ያለ አስብ እንግዲህ ፍቅረኛ አልጋ ላይ ተኝታለች አንተ ብላክ ቤልት አለ ስትመጣ ሳም በፊት ልብስ አለባበስ የራስ ይሁን ህግ አለው። እያንዳንዱ ነገር ህግ ነው። ሽቱካን ካራቴ ነው የምንሰራው። ሽቱካን ካራቴ ማለት ምናባት ወታደሮች አሁን የሚሰሩት 12ቱ ምግ ስለነግባር የሽቱካን ካራቴ ህግ ነው። የትኛው የማርሻል አርት አብዛኛው ህጎች የወጡት ከሽቱካን ካራቴ ነው። በጣም ዲሲፕሊን ነው። በጣም ሳይለንት ያደርገናል። በጣም የተዋደዱ ሰዎች ህይወት ያለበት አካል ነው ማርሻል አርት ወይም ሽቱካን ካራቴ። ስለዚህ እያንዳንዱ ነገር አክብረን ነው ለምንም ነገር ክብር እንሰጣለን። ሰይፉ የልብስ ልብስ በክብር ነው ያለበት። አሁን ሰዓት ስለሌለው ቀስ አድርገን ዝም ብለን እናብሰዋለን። ግን እያንዳንዱ ነገር በክብርና በስነ ስርዓት ነው ያለበት ማለት ነው። ያው ለባሉ ድምቀት ዝም ብዬ አብሬ ለመመሳሰል ነው እንጂ እሺ። ማንኛውም ተማሪ ሲጀምር ነጭ ቀበቶ ነው የሚያደርገው። ስፖርት ቤት ሲጀምር አዲስ ተማሪ ሲመዘገብ ነጭ ዩኒፎርም ነጭ ቀበቶ ነው የሚያደርገው። ሰይፉ ከዛ የጀምሩ የኛ አባል ሆኗል። ነጭ ዩኒፎርም እና ነጭ ቀበቶ አስሯል ማለት ነው። እያንዳንድ ሽኛ ሰፈር ያለሽ ማጅራት መቺ መጣውልሽ መጣውልሽ። ካራቴ ግን እንደዚህ አይልም። ሰይፉ ከዚህ በኋላ ይሄን ባህሪውን እናስተዋለን ማለት ነው። እኛ ሰይፉ ከዚህ በኋላ አስተጋኙት ማንንም ሰው ኦስ ብሎ በስነ ስርዓት አስተናግዶ ይመልሳል እንጂ ካሁን በኋላ መጣውልሽ የሚለውን ይተዋል ማለት ነው። እሺ ለኛ ሰፈር ማጅራት መቾች ባጠቃላይ ኦስ ብዙ እውቀት አለኝ እናንተን ማሳፈር ስለሚሆን አሁን ለምሳሌ እኔ ማቀውን ነገር ባሳይ ማን ነው አስተማሪው ሊባል ይችላልና በዚያ አጋጣሚ ለሁለቱ ትንሽ ከሚችሉት የካራቴ ሙያ እንዲያሳዩ ጋብዤ እኔ እንግዲህ ወደ መመልከት ሄዳለሁ። አመሰግናለሁ። እሺ አመሰግናለሁ። አረጋላግሏቸው ቆይ ቆይ አመረራችሁን ወንድ ፍቄ ወንድ ወንድ ምንድነው? አንተ አዋረድከኝ። እጅ ሰጠ። ኦ ኪንግ መቻል ሾቶካን ካራቴ ክለብ ነው። በቅርቡ እንግዲህ ፍቄ ሶስተኛ ቀበቶን ያገኛል። ከብርቱካን ይወጣና ወደ ሙዝ ነው ተገባም። ወደ ቃሪያ ገባለው ነው የሚለኝ። ካራቴ ለጤንነት ነው የሚባለው። እንግዲህ ያው መጥሪያው ደርሷቸዋል። በቅርቡ
ፍቄ ሶስተኛ ቀበቶን ያገኛልና ናሴ 29 ናሴ 29 ባገር ፍቅር ነው ብዙ ሰዎች ጋብዘናል አሁን ደግሞ ይሄንን ያመጣ ነው ለሰይፉ በኤቢኤስ እንግዶች ይሄን ፕሮግራም ለሚከታተሉ አንተ መርጠን እንድትጋብዝልን ባክብሮ ምንም ችግር የለም ባት ለምትፈልጉ ይመቻቻል ሁለቱን ማመስግናችሁ ሸኙልኝ ቴንክ ዩ እግዚአብሔር ያክብርልኝ